ብዙ ጊዜ አንድ መኪና ለመግዛት ስናስብ እንደ መኪናው ፐርፎርማንስ ዋጋና የመኪናው ገጽታ ያሉ ነገሮች በቅድሚያ ጭንቅላታችን ውስጥ የሚመጡ ነገሮች ናቸው። ቢሆንም ግን ምን ያህል እነዚህ ነገሮች የተሟሉበት መኪና ሆኖ ማለትም ምናልባትም አሪፍ ውስጣዊና ውጫዊ ገጽታ እንዲሁም አሪፍ ፐርፎርማንስ ያለው መኪና ሆኖ ነገር ግን ሹፌሩና ተሳፋሪው መኪና ውስጥ በመጮት መቀመጥ ካልቻሉ በጣም ከባድ ይሆናል። ታዲያ እንደዚህ ምቾት ከሚነሱ ነገሮች አንዱና ዋነኛው የመኪና ውስጣዊ ሙቀት ሲሆን በተለይ ደግሞ በጣም ሙቀትና በጣም ቀዝቃዛ ቦታዎች ላይ የሚሰሩ ሰዎች መኪና ውስጥ በመቾትና በሰላም ለብዙ ሰዓት ለመቀመጥ የሚያስፈልጋቸው ነገር ቢኖር AC ወይም ኤር ኮንዲሽኒንግ ዋናው ነው። የመኪና ኤር ኮንዲሽኒንግ በአሁኑ ሰዓት እንደምናውቀው እጅግ ዘመናዊና ማንኛውም መኪና ላይ እንደ ስታንዳርድ እንደሚኖር የታወቀ ቢሆንም ነገር ግን አጀማመሩ እንደዚህ አልነበረም። በዛሬው ዝግጅታችንም የኤር ኮንዲሽኒንግ ታሪክ እናያለን። እኛ ሀገር AC በብዛት አንጠቀምም። ምክንያቶቹ ብዙ ቢሆኑም ግን የአየር ንብረቱ ቶሎ ስለማይቀየር ነው። ቢሆንም ግን በደንብ ባንጠቀመውም እንወቀው በሚል ነው ይህ ቪዲዮ የተሰራው። ስለዚህ በዛሬው ቪዲዮ ከመነሻው ጀምሮ አሁን እስከ ደረስንበት ቴክኖሎጂ ድረስ እናያለን። ተከታተሉ። ከዛ በፊት ለዚህ ቻናል አዲስ ሆናችሁና ስለመኪና ለማወቅ ሰብስክራይብ ያድርጉ። ምንም የመኪና ቪዲዮ እንዳያመልጣችሁ ደግሞ የደውል ምልክቱን ተጫኑ። የመኪና አየር ማቀዝቀዣ ቴክኒኮች ምንም እንኳን አሁን ያሉበትን ቴክኖሎጂ ይዘው ባይነሱም መኪኖቹ መሰራት ከጀመሩ ጀምሮ የነበረ ነገር ነው ማለት እንችላለን። አብዛኞቹ የመጀመሪያው የመኪና አየር ማቀዝቀዣ ቴክኒኮች በመኪናው በተለያዩ ቦታዎች ላይ ቬንት ወይም አየር ማስገቢያ ቀዳዳዎች በማበጀት ነበር የሚሰሩት። ከነሱም ውጪ በአንዳንድ መኪኖች ላይ እንደ ስሞከር ዊንዶስ ወይም በመኪና መስኮት ጥግ የምናገኛ ትንሽ ተከፋች መስኮት እንደ ነፋስ ማስገቢያ ይጠቀሙ ነበር። የውጭውን አየር በቀዳዳ ወደ ውስጥ ከማስገባት ባሻገር የመጀመሪያውን የመኪና አየር የማቀዝቀዣ የፈጠራ ሙከራ በ1930ዎቹ የመጣ የኢቫፖሬቲቭ ኩሊንግ ቴክኒክ ነበር። ኢቫፖሬቲቭ ኩሊንግ ብዙም ዝርዝር ሳናበዛ ለማስረዳት ያህል የሚሰራው የምታዩት ሲሊንደር በውሃ ከሞላ ነው በኋላ በሙቀት ጊዜ ውሃው ወደ ትነት ሲቀየር በአካባቢው ላይ የሚገኘውን ሙቀት በመጠኑ ይዞ ስለሚሄድ አካባቢው ከነበረበት ሙቀት በመጠኑ ያቀዘቅዝልናል ማለት ነው። ይህ ቴክኒክ በተለይ በበራዎችና ዝቅተኛ የአየር እርጥበት ባላቸው ቦታዎች ላይ ተመራጭና በጊዜው ከነበሩ ፈጠራዎች የተሻለ ነበር። ድክመታቸው ደግሞ ከ100 ማይል ወይም ከ160 ኪሎ ሜትር በኋላ የውስጡንና ውጫዊን ሙቀት ተመሳሳይ የሆነና ማቀዝቀዝ ያቆሙ ስለነበረ ነው። በመጨረሻም በ1950ዎቹ ከጥቅም ውጪ የሆኑ ሲሆን እስከ ቅርብ ጊዜ ድረስ ግን አንዳንድ በፍላጎት የሚያመርቱ ካምፓኒዎችም ነበሩ። ታዲያ ለመጀመሪያ ጊዜ ከመኪናው ጋር አብሮ የመጣው ኤር ኮንዲሽኒንግ የተጀመረው 1940ዎቹ ፓካርድ በተባለ ካምፓኒ ሲሆን ነገር ግን ከዛ በፊትና ከዛ በኋላም አፍተር ማርኬት AC በዲለርሺፕም ሆነ በግል የሚያስገጥሙ ሰዎች ነበሩ። ነገር ግን ፓካርድ ይህ ነገር ከጥቂት ጊዜ በኋላ ማቆም የተገደደ ሲሆን የሚሆነው በነበረው ሁለተኛው የዓለም ጦርነት ምክንያት በጊዜው የለግዠሪ ስራ ተደርጎ ስለሚታሰብ እንደዚህ አይነት ስራዎች ጦርነት እስኪያበቃ ድረስ ሙሉ በሙሉ ቆመው ነበር። ጦርነቱ ካበቃ በኋላ የመኪና አምራቾች በድጋሚ ወደዚህ ቴክኖሎጂ የተመለሱ ሲሆን በየጊዜው ብዙ የቴክኖሎጂ መሻሻሎችን አሳይተዋል። በተለይ እንደ አውሮፓውያን አቆጣጠር በ1950ዎቹ በአውቶሞቢሎቻቸው ውስጥ አየር ማቀዝቀዣን እንደ አማራጭ የሚያቀርቡ በርካታ አምራች ካምፓኒዎች የመጡ ሲሆን ከነዚህም ውስጥ እንደ አውሮፓውያን አቆጣጠር በ1953 የጀነራል ሞተርስ አውቶሞቢል ኩባንያ በሁሉም የመኪና ሞዴሎቻቸው ውስጥ የፍሪጂደር ምርት የሆነ የአየር ማቀዝቀዣ ዘዴዎችን መቅጠም የጀመሩ ሲሆን ከዛ በኋላም እንደ አውሮፓውያን አቆጣጠር በ1954 ሁለቱም ፖንቲያክና ናሽ የተባሉ የመኪና ካምፓኒዎችም የአየር ማቀዝቀዣ ክፍሎቻቸውን ከኋላ ሳይሆን ከመኪናው ፊት ለፊት በመቅጠም የመጀመሪያዎቹ ሁለት ኩባንያዎች ሊሆኑ ችለዋል። እንደዚህና ሌሎች ብዙ ቴክኖሎጂዎች መሻሻሎች በየጊዜው ቢታዩም በዋነኝነት ግን የማቀዝቀዣ ኃይሉን የሚወስነው የሚጠቀመው የማቀዝቀዣ ፍሉድ ነው። እንደዛሬው ራሳችን አይደለም ምንቆጣጠር የነበረው። ከ1930ዎቹ እስከ 1990ዎቹ አካባቢ በብዛት መኪኖች ላይ ይጠቀሙበት የነበረ የማቀዝቀዣ ፈሳሽ ወይም ሪፍሪጅራንት R12 ወይም በሙሉ ስሙ ዲክሎሮ ዲፍሎራይድ ሚቴን የሚባል ነበር። የሚገርመው ነገር ግን አሁን ከምንጠቀመው R134A ሪፍሪጅራንት የተሻለ ሙቀት ይዞ የመሄድና የማቀዝቀዝ አቅም ሲኖረው በዋጋም በአንጻሩ ርካሽ የሚባል ነበር። ይህን ስንል ታዲያ ለምን ተተወ የሚል ጥያቄ ተፈጥሮባችሁ ሊሆን ይችላል። ታዲያ ነገሩ እንዲህ ነው። ምንም እንኳን ሪፍሪጅራንት R12 ከሪፍሪጅራንት R134A የተሻለ ቢሆንም ይሁን እንጂ ከሆነ ጊዜ በኋላ ሳይንቲስቶች በጊዜው እጅግ በጣም እየጨመረ የመጣው የኦዞን ሌየር መሸንቆር አንዱና ዋነኛው ምክንያት እንደነበረ አሳወቁ።
በዚህ ምክንያት ምንም እንኳን የተሻለ ሪፍሪጅራንት ቢሆንም እንደ አውሮፓውያን አቆጣጠር 2000 ዓመተ ምህረት ላይ በሪፍሪጅራንት R134A ሊተካ ችሏል። በአንጻሩ ደግሞ ኦዞን ሌየርም ከመሾንቆር አንጻር R134A በ95% አካባቢ የተሻለ ሆኖ ተገኝቷል። በዚህ ምክንያት በአሁኑ ሰዓት በመኪናው AC ውስጥ የምናገኘው የማቀዝቀዣ ፈሳሽ R134A ሪፍሪጅራንትን ነው። እንደ ሳይንቲስቶቹ መረጃ ደግሞ በእውነትም የዚህ R12 በR134A መተካት ኦዞን ሌየር በጥቂቱም ቢሆን እንዲያገግም ማስቻሉን ገልጸዋል። ስለ አየር ንብረት ስናስብ ይህ ጥሩ ነገር ቢሆንም ነገር ግን የማቀዝቀዣ አቅሙ መቀነሱ የማይካድ ነው። በአሁኑ ሰዓት የመኪና ኤር ኮንዲሽኒንግ ወይም AC ብዙ መሻሻል አሳይቶ እንደ ማቀዝቀዣና ማሞቂያ ያላቸው ወንበሮች በስፋት እንደ ስታንዳርድ መኪኖች ላይ ተገጥመው እየመጡ ይገኛሉ። ከዛም አልፎ ይበልጥ AC እንደ ፍላጎታችን እንድንቆጣጠረው የሚረዱ የዱዋልና ትራይ ክላይሜት ኮንትሮል ቴክኖሎጂዎችም መጥቷል። እኔም ከዚህ በፊት በሰራዋቸው የመኪና ሪቪውዎች ላይ አንዳንዶቹን አሳይቻቸዋለሁ አንዳንዶቹ መኪኖች ላይ ስለነበሩ። ከዚህም በኋላ ብዙ መሻሻሎች እንደሚኖሩ ተስፋ ያደረግን ምን አይነት ቴክኖሎጂዎች እንደሚመጡ በጉጉት እንጠብቃለን። ስለ AC ወይም ኤር ኮንዲሽኒንግ ታሪክ የነበረው ቪዲዮ ይንን ይመስል ነበር። ከዚህ ውጪ ሌላ እንደዚህ አይነት ከመኪና ጋር የተያያዙ ቪዲዮዎችን እንድንሰራ የምትፈልጉ ሐሳባችሁን ኮሜንት ላይ አስቀምጡልኝ። ከዛም ውጪ ማንኛውም ስለ መኪና ያላችሁ ጥያቄና አስተያየት ሼር ማድረግ እንዳትረሱ። ያልን በቀጣይ ቪዲዮስ ከመንገናኝ መልካም ጊዜ ተመኛለሁ። ይመቻችሁ።